ነርስ መኞን ጀምሮ ወቅታዊ መረጃ ህዝቡ ያገኛ አይደለም የሚል ከኢንፎርሜሽን ጋር የሚያዝ ጥያቄ ነው። የከኔ ጋር በቀጣይ መገናኘት እንደተባለው አቅም በፈቀደ መጠን ህዝቡም ጋዜጠኞችም የሚሰማቸውን ስሜት እንዲጠይቁ መመለስ ያለብኝና የሚገባኝን መመለስ የማይገባኝን ደግሞ በተለመደው አፕሮች የማለፍ ሁለታችንም መብት እንደተጠበቀ ሆኖ ግን አብዛኛው እስካሁን የነበረው መግለጫ እንዲህ ታስቦ ታቅዶ የተሰራ ድንገት የሆነ ኢንሲደንት ሲያጋጥም ወይ ኤርፖርት ወይ የሆነ ቦታ የሚደረግ ስለሆነ ብዙዎቻችሁን ለማሳተፍ ብዙ ውጤታማል ነበር። አልፎ አልፎም ስትጋበዙ በነበረው ባህል ምርጫ እንዳለ ይስማል። ያው የባህል ሪቮሉሽኑ ቀስ ያለ ሲያድ ሁሉም ሚዲያ መብት ያለው መሆኑ የገባን ሲሄድ መስመር ይዛል በያስባል። እኔ ግን በቀጣይነት ሁላችሁም ጋር የተገናኘው እንደዚህ አይነት ስራ አለ ብዬ አላስብም። ይሄን ስራ የሚሰሩ ሰዎች ሙያተኞች በፕራይም ሚኒስተር ኦፊስ ይኖራሉ። በየጊዜው ህዝብና የሚመለከታቸውን አካላት ኢንፎርም ያደርጋሉ። እኔን ደግሞ በምታገኙኝ ሰዓት የምትጠይቁኝ ነገር ሲኖር እንደየአስፈላጊነቱ ምላሽ እየሰጠሁ ሄዳለሁ። ችግሩ ምንድነው? በምንንቀሳቀስበት ቦታ ሁሉ የመጠየቅ ፍላጎት አለ። ሁሉም ሚዲያ ጥያቄ ይላል። ወደ እናንተ ሙያ መግባት ዝንባሌ እንዳያጋጥምና ዋናውን ስራችን እንዳንዘነጋ ፕሮፌሽናሊ ይሰራል ለየትኛውም ሀገር ማለት ነው። ግን ዝግ አይደለም ስታገኙ መጠየቅ ለጥያቄዎቻችሁ ምላሽ። ምርመራ ማጂክ ቡሌት የለውም። እንትና ሲገለው በማግስቱ የክሌን የገደለው መናገር አይቻልም። ሰዎች ሰው ሲገሉ ወንጀል ሲሰሩ ደብቀው እንዳይታወቁ እንዳይጠረጠሩ ሆኖ ነው የሚሰሩት። በግላጭ ማነታቸው እየታወቀ ወንጀል የሚሰሩ ሰዎች በጫካ ውስጥ ሽፍታዎች ካልሆነ በስተቀር ብዙ የለም። ሁለተኛው የኛ ኢንስቲትዩሽን የማጥራት ብቃት ነው። አንድ ችግር ሲያጋጥም የፎረንሲክስ ኢንፎርሜሽን በትክክል ጋዘር አድርገው ማንነቱን የመለየት ብቃታቸውም በመጣቁት ኢንስቲትዩሽናል ካፓሲቲ ምክንያት ወሰነታል። ስለዚህ አንድ ወንጀል ሲፈጸም በፍጥነት ነገር የውናውቆ እርምጃ ለመውሰድ ያስቸግራል። ወደፊት አቅም የገነባን መሄድ ያስፈልጋል። በድምሩ ግን ሙያተኞቹ በስካም በነበረው ኢንሲደንት ያገኙአቸውን የተሟላ መረጃ በቅርቡ ለሚዲያ መግለጫ እንደሚሰጡ ይጠበቃል። በኢንጂነር ስመኘው ሞትም በሰኔ 16ቱ ሌሎችን ጉዳዮች ላይ ያገኙት መረጃ ይገልጻሉ። እንደዚህ አይነት ነገር ቀድሞ ሳይጣራ ለህዝቡ ማሳወቅ የሚኖረውን አደጋ ያውን ታቁታላችሁ። አንደኛ በሙያ የተደገፈ መሆን አለበት። ሁለተኛ እውነተኛ መሆን አለበት። በየጊዜው የሚቀያየር ኢንፎርሜሽን መሆን የለበትም። በዚህ ምክንያት መቆጠብና የሙያው ውጤት እስኪገኝ መታገሱ ስለሚሻል የቆየ ነው። እስካሁን ግን ወንጀል ሲፈጸም ወዲያው አውቃችሁ ለፍርድ የማቅረብ ብቃታችሁ እንደ መንግስት ምን ይመስላል ከሆነ የአፕሮች ልዩነት አለ። ከዚህ ቀደም ሎ ኢንፎርስመንት ኤጀንሲስ አንድ የሚጠረጥሩት ነገር ሲኖር በርከት ያለ ሰው ይዘው የማጥራትና ከተወሰነ ጊዜ በኋላ በነፃ ወጥተሃል ማለት ባህል ነበር። ይህ ጉዳይ ጉዳት ስላመጣ በተቻለ መጠን ከፍተኛ አደጋ የማያስከትል ከሆነ ኢንፎርሜሽን አጥርተን አውቀን መያዝ አለብን የሚል እሳቤና የሪፎርም አካል አድርገን ስለያዝን የሚሰሩ ስራዎች ጊዜ ይወስዳሉ። ለምሳሌ ባለፉት 2 ወራት በርካታ የውጭ ምንዛሪ ለመያዝ ተችሏል። ይሄ ሲፈጸም ከወሰድነው ብር ልክ በላይ ጥናቱ ሰፊ ጊዜ ይወስዳል። በቴሌኮም ፍራውድ ላይ በተሰሩ ስራዎች በርከት ያሉ ሲም ካርዶች በኩንታል የሚቆጠሩ ተይዘዋል። እነሱን ለማጥናት ሰፊ ጊዜ ይወስዳል። መሳራም በሚመለከት ሽጉጥ ብቻ 2000 ገደማ ተይዟል። ከመነሻው ጀምሮ መከተል ማወቅና ሳይበተን ወንጀል ሊሰራ የታሰበበትን እቃ ደምሮ መያዝ ከዚያ በኋላ በታንጀብል በሆነ መረጃ ወደ ፍትህ ስርዓቱ መውሰድ የሚል ሐሳብ ስላለ በዚያ አግባብ የመሄድ አጥርቶ የመያዝ ፍላጎቱ በተወሰነ ደረጃ ፈጣን ምላሽ እንዳንሰጥ አድርጎናል። የኢንጂነር ስመኘውን ሞት በሚመለከት ያው ሁላችሁም እንደምታውቁት በጣም አሳዛኝ የሚባል ክስተት ነው ያጋጠመው። ኢንጂነር ስመኘው ባለፉት አመታት በሙያው
በፍቅር ሀገሩን ያገለገለ የነበረ ሰው ነው። እንደዛ አይነት አደጋ ሲያጋጥም ሁላችሁም እንደምታውቁት ያስተነግጣል። የመጀመሪያው ሪአክሽን ድንጋጤ ነው የሚሆነው። በኋላ በመያ የታገዙ ማን ነው ከየት መጣ ለምን የሚለው መፈተሽ ይሆናል። በወቅቱ አገር ውስጥ ስላልነበር ጉዳዩን በከፍተኛ ሀዘን ያየነው ቢሆንም ከመጣን በኋላ ከተመለስን በኋላ የፍትህ ስርዓቱ ክትትል እንዲያደርግና ነገሩን እንዲያውቅ ጥብቅ ክትትል ስናደርግ ቆይተናል። በመሃል ሁላችሁም እንደምታውቁት የምስራቅ ያገራችን ክፍል በነበረው ሁኔታ ትኩረታችንን ወደዛ በመመለስ የኢንጂነር ስመኘውንና ሰኔ 16ቱን ጉዳይ የፍትህ ስርዓቱ ይደረሰበት ለመገምገም ብዙ ጊዜ ወስዶብናል። ከሁለት ሳምንት በላይ ማለት ነው። በቅርቡ አንዳንድ መረጃዎች እያጠሩ መሆኑን ገልጸውልኛል። ሲጨርሱ ለህዝቡ ይገልጻሉ። በዚሁ ማየት ጥሩ ነው የሚሆነው። እንደዚህ አይነት ጉዳይ ለሙያ መተውም አስፈላጊ ስለሆነ ሚዲያ ድጋፍ አይደረግም ወይ? የመንግስት ሚዲያ በርከት ያለ አቅም አለው። የግሉ ሚዲያ ድጋፍ እያገኘ አይደለም። በተለይ ፕሪንት ሚዲያ ከገበያ እየወጡ ነው የሚል ሐሳብ በሁለተኛነት ተነስተዋል። እንግዲህ ሚዲያ የመጀመሪያው ድጋፍ በነጻነት እንዲሰሩ ማድረግ ነው። የመጀመሪያው እኛ መደገፍ የምንችለው የትኛውም ሰው የትኛውም የሚዲያ ተቋም ያለውን ሐሳብ በነጻነት መጠየቅ፣ መጻፍ፣ መናገር እንዲችል ማስቻል ነው። ለዛ ትልቅ የሚባል እርምጃ ተጉዘናል። በውጭ ያሉ ኮንቬንሽናል ሚዲያ ላይ የሚሰሩ እና በብሮድካስቲንግ የሚሰሩ ሚዲያዎች አገር ውስጥ እንዲገቡ ተደርጓል። ብሎገርስ ሆነው በብዙ መቶ የሚቆጠሩ ተዘግተው ብሎክ ተደርገው የነበሩ እንዲከፈቱ ሆኗል። በአገር ውስጥ ያሉ መጻፍ የሚሹ ሰዎች በየትኛውም ኤክስትሪም ቢሆን እንዲጽፉ ለማድረግ ተሞክሯል። ወደፊት ሲስተማቲካሊ የሐሳብን የማካፈል ሁኔታ እንዴት ማደግ አለበት ህዝብ ለሚለውን እያጠናን የምንመልሰው ይሆናል። እናንተ ብትገነዘቡት ብዬ የማስበው እንደ ከዚህ ቀደሙ ተቋማት አደራጅቶ በጀት ይዞ ሚዲያ ወይም ኢንፎርሜሽን የማሰራጨቱ ጉዳይ አሁን ባለው በሲክስ ኤጅ ኢንፎርሜሽን ራዲሽን ሲስተም እየሞተ ነው የሚሄደው። ኢንዲቪጁዋልስ በየጊዜው ሲቲዝን ጆርናሊዝም በሚባለው መረጃ እያወጡ ስለሚረጩ ተቋማት የተደራጁ ተቋማት ፈተና ውስጥ ይገባሉ። እነሱ መረጃ ሳያገኙ መረጃው ህዝብ ጋር ስለሚደርስ ይሄንን እንዴት እያስማማን የጠራ ፕሮፌሽናል መረጃ ለህዝብ ማድረስ እንችላለን? በግለሰብ የሚሰራጩ መረጃዎች ብዙ እንደናንተ ድካም እና ፋይናንስ የሙያ ብቃት የማይጠይቁት ገበያውን አይገሩን እንዳይዙ ምን ማድረግ እንችላለን የሚለውን በመከክር ወደፊት የምናየው ይሆናል። የፕሪንት ሚዲያ እንዲበረከት እንፈልጋለን። የሚያነቡ ሰዎች እንዲበረከቱ እንፈልጋለን። ምን ማድረግ እንደምንችል እያየን በጥናት የምንመልሰው ይሆናል። የመጀመሪያውን ስቴፕ ለሁላችሁ ክፍት ማድረጉን ግን በጥሩ ሁኔታ ጀመር ይመስለኛል። የትግራይ ክልል መግለጫ ጋር ተያይዞ የፌደራል ፖሊስ ወደ ትግራይ ክልል ሄዶ ተይዘዋል ታግተዋል የተባለው ስተት ነው። የፖሊስ ኃይል ለስራ ወደ ትግራይ ያሰማራቸው ጥቂት ፖሊስ ወታደሮች አሉ። እዚያ ሲደርሱ ኢንፎርሜሽን ስላልነበራቸው ከየት መጡ የሚል ጥያቄ አንስተው እንደነበር ሰምቻለሁ። ግን የታገተ ሰው የለም። ለሄዱበት ስራ ሲጨርሱ ተመልሰዋል። እዚህ ጋር መታወቅ ያለበት ነገር የፌደራል መንግስቱና የክልል መንግስታት አወቃቀራቸውን እንዲፈጥሩና እንዲጋሩ መሰረት ከሆኑ ሁለት ጉዳዮች አንዱ ስልጣን፣ የስልጣን መጋራትና የሀብት መጋራትን ነው። የፌደራል ስርዓት ፒላርስ ተብሎ የሚወሰዱት የፌደራል መንግስቱ ስልጣን በየክልሉ ያለውን የፌደራል ኢንስቲትዩሽን መጠበቅ፣ ከህዝቦች ጋር በገባው ሶሻል ኮንትራክት መሰረት የህዝቦችን ደህንነት መጠበቅና ማስጠበቅ ስራው ነው፣ ዋነኛ ስራው ነው። እና መቀሌ ዩኒቨርሲቲ፣ መቀሌ ኤርፖርት የፌደራል መንግስት ስለሆኑ እነዚህ ለመጠበቅ ፖሊሶች አሁንም አሉ፣ ወታደሮች አሁንም አሉ፣ ወይም ሌላ ክልል እንደዚሁ አሉ። ትንሽ ኢንሲደንት ሲያጋጥም ተጋኖ የሚነገር ስለሆነ በሚዛኑ ማየት ጥሩ ይሆናል። በጣም በርካታ የፌደራል ወታደሮችና ፖሊሶች በትግራይ ክልል አሁንም አሉ። ኢንፎርሜሽኑ የተሟላ ነው፣ ትክክለኛ አይደለም። በዚያ ብያዝ ጥሩ ነው። መንግስት ለህግ ልዕልና ያለው ሀሳብ ምን ይመስላል? በተደጋጋሚ ይቅርታ መደመር ስለሚሉ ምንድን ነው እያሰቡ ያሉት የሚለው ጉዳይ እንግዲህ ህግ የማያከብር ህዝብ፣ ህግን የማያስከብር መንግስት ህልውና የለው። መንግስት ማለት ከማህበረሰቡ ጋር ያለው ሶሻል ኮንትራክት አንደኛው ኃይል የመጠቀም
ብቃትን በህዝብ ይሁንታ በህግ ማግኘት ማለት ነው። በተደራጀ መንገድ ኃይል የሚጠቀም መንግስት ነው። ያን ኃይል የሚጠቀም ስልጣን ደግሞ የሚወስደው በህግ አግባብ ከህዝብ ነው። እና ህግ የሚያስፈልገን ዋናው ምክንያት አንድ ሰው መብትና ግዴታውን ለይቶ መብቱን ያስከበረ ግዴታውን የሚወጣበት ስርዓት ካልተፈጠረ በስተቀር በጋራ መኖር የሚባል ነገር በዘመናዊ መንግስታት ውስጥ አይታሰብም። እንኳን ሰው የዱር አላዊት አዋፋት አሳዎች ህግ አላቸው። ፍርድ ነው የሚለያየው ከሰው እንጂ ህግ አላቸው። የተፈጠሩ ህግ አላቸው። ለምሳሌ በአውሮፓ ቀዝቃዛ በሚሆንበት ሰዓት ውሃ ውስጥ የሚኖሩ አሳዎች ፈልሰው ወደ ሬድሲ ይመጣሉ፣ ወደ ጅቡቲ፣ ወደ ኤርትራ ይመጣሉ። እዛ ያለው ነባራዊ ሁኔታ ስለማያኖራቸው በተደራጀ መንገድ ይመጣሉ። አዋፋት እንደዚህ ያደርጋሉ። የዱር አራዊቶችም ይንቀሳቀሳሉ። ሲንቀሳቀሱ ግን አይቀላቀሉም። አንደኛው የአዋፋት ዘር ከሌላው ዘር ሳይቀላቀል ወይም የአሳ ዘር ከሌላው ሳይቀላቀል አራዊትም እንደዚሁ ነው የሚንቀሳቀሱት። ነብሮች ወደ አንበሳ፣ አንበሶች ወደ ዝንጀሮ ከገቡ ግጭት ስለሚፈጠር ማለት ነው። ይሄን ህግ ጠብቆ ሳይንቀሳቀሱ ሲቀሩ ግጭት ያጋጥማል። ግጭት ሲያጋጥም የበለጠ ጉልበት ያለው ያሸንፋል፣ ያባርራል፣ ይበላል። ህግ ማለት ምንድነው? በምን አጥር ውስጥ በምን ሰርክል ውስጥ እኔ መንቀሳቀስ እንዳለብኝ ቀድሜ አውቄ በዛው ህግ ጥላ ስር መስራት ስችልና ከዛ ሳልፍ ደግሞ የምዳኝበት በመዶቀስ ሳይሆን በህግ አግባብ እንዲሆን ማድረግ ነው። ያን ማስከበር የማይችል መንግስት መንግስት መሆን አይችልም። እስካሁን የነበረው ሁኔታ ምንድነው? ከታሪካችን የሚነሳ መንግስታት ሲቀየሩ ህዝብ ተስፋ ይሰንቃል፣ ለውጥ ይገኛል ብሎ ያስባል። አብዛኛው ለውጥ ደግሞ በበቀል በጥላቻ ላይ የሚጀምር ስለሆነ የህዝብን ተስፋ ቶሎ ያቀጫል። አብዛኛው ኢትዮጵያ ውስጥ ያሉ የስርዓት ለውጦችና በስርዓት ውስጥ የሚመጡ ቼንጆች ይሄን ያመለክታሉ። 66 የነበረውን ወደ ኋላ መለስ ብለን ብንመለከት የዲሞክራሲ ጮራ ለኢትዮጵያ ያፈነጠቀ ተብሎ የተጠበቀበት ጊዜ ቢሆንም የዛን ጊዜ የነበረው መንግስት በኃይል ለማፈን ህይወት መጥፋት ብቻ ሳይሆን የዲሞክራሲ ተስፋውም እንዲቀጭጭ ሆኗል። እንደዛ አይነት እድል እያገኙ የማጥፋት ሁኔታ ኢትዮጵያ ውስጥ ተደጋጋሚ ስላጋጠመ በተቻለ መጠን ከዚያ በተለየ መንገድ የሚያግባባን የሚሰበስበንን መንገድ ለመከተል የተደረገ እንጂ የህግ ልዕልና ጥያቄ ውስጥ የሚገባ ጉዳይ አይደለም። ያን ማድረግ ካልቻልንም መንግስት የሚባል ስያሜ በተሟላ መንገድ መያዝ አይቻልም። ህግ እያጠራን በህግ ስም ለመግዛት ሳይሆን የህግ የበላይነትን ለማረጋገጥ መስራት የሚገባንን ነገር እያደረግንም ነው። በተጠናከረ መንገድም ወደፊት እናደርጋለን። እዚህ ጋር ጥንቃቄ የሚያስፈልገው ሩል ኦፍ ሎው እና ሩል ባይ ሎው የሚባለው ጉዳይ ነው። የህግ የበላይነትና በህግ መግዛት ለየብቻ መሆን አለበት። የህግ የበላይነት ማለት መንግስትም ህዝብም በጋራ የሚያውቁት ማንም ሊተላለፈው የማይችል እንጂ ህግ እያወጣ ያንተን ፍላጎት ማስረጽ ሌላውን ማፈን እንዳይሆን ጥንቃቄ ያስፈልገዋል። እንደዚያ ካልሆነ ዴሞክራሲን በተሟላ መንገድ በሀገራችን እንዲሰፋ እንዲያብብ ማድረግ ስለማይቻል ይህ ለውጥ የሚያመጣው መንገራገጭ ካልሆነ በስተቀረ የህግ የበላይነት ጉዳይ ለጥያቄ የማይገባ መሆኑን ለመግለጽ ነው። ከኢሳት የተጠየቀው ጥያቄ ወደ ሀገር እንድንገባ የተባለው ቀድሜ ያነሳሁት በዛ የሚካተት ነው። ከገንዘብ እና ፕራይቬታይዜሽን ጋር ተያይዞ የሙያ ጉዳይ ለተነሳው ጥያቄ የተመደቡት ሰዎች ሙያተኞች መሆን አይጠበቅባቸውም። ዋናው ሁሉንም የህብረተሰብ ክፍል የሚያሳትፍ በግልጽ እቅድ የሚመራ የሚወስነው አካል መንግስት ብቻ እንዳይሆን ለማስቻል አልቲሜትሊ ውሳኔ የሚሰጠው አስፈጻሚው አካል ከሁሉም የህብረተሰብ ክፍል የተውጣጡ አድቫይዘሪ ካውንስል ነው ያደራጀው። ምን ማለት ነው? ቴክኒካል ቲሞች በየተለያየ ዘርፍ ይኖራሉ። የሚሸጠው ቴሌኮሙኒኬሽን ከሆነ ራሱን የቻለ ጥልቅ ሙያ ይፈልጋል። ጥያቄ የተነሳው የሚሸጠው በሎጂስቲክስ ሴክተር ከሆነም እንደዚሁ የተለየ ሙያ ይፈልጋል። እነሱ ኢትዮጵያውያንም ከኢትዮጵያ ውጭ የሆኑም ሙያተኞች በዝርዝር አጥንተው ካቀረቡ በኋላ አድቫይዘሪ ካውንስሉ እነዚህን ጥናቶች ከሙያተኞች አድምጦ ከፖለቲካ፣ ከሶሻል አጠቃላይ በመንግስትና በህዝብ መካከል ካለው እምነት አንጻር እየተነሳ
ይሄ ቢሆን ይሄ ባይሆን ይያለ ለውሳኔ ግባት የሚሆኑ ምክሮች የሚሰጥ ነው እንጂ የሚወስን አይደለም። ይሄ እንዲሁ የተፈለገበት ዋናው ምክንያት ምንድነው? ተቋማቱ የመንግስት ቢሆኑም በህዝብ ሀብት የተደራጁ ናቸው። ህዝቡ ያወቀው ግልጽ በሆነ መንገድ ጥርጣሬ ሳይኖር ዝውውሩን ለማካሄድ ነው። በርካታ የአፍሪካ ሀገራት እንደዚህ አይነት ስራ ይሰሩ ቢሆንም አሰራራቸው ግልጽነት የያዘ ባለመሆኑ ብዙ ሀብት ከግል ወደ ግል ኪስ እንዲገባ ሆኗል። ያ እንዳይሆን ሌብነት እንዲቀር በግልጽ እንዲኬድ ከተቃዋሚ ድርጅቶችም ከተለያየ ማህበረሰብ ክፍሎች የተውጣጡ ሰዎች ሙያተኛን እያማከሩ ለህዝቡ ኢንፎርሜሽን የሚሰጡ እንጂ በሙያ የሚያግዙ ተደርጎ መወሰድ የለባቸው። ማክሮ ቲም አለ። በጣም በርካታ ቲሞች ተደራጅተዋል። በሙያ ሁላችንም እየታገዝን እነሱም እየተወያዩ እንደሚሰሩ ቢታሰብ ጥሩ ነው። በየመሃሉም ሂደቱ ስለሚገለጽ አጥራጣሪ ጉዳይ ካለ እናንተ ሞር ኢንቨስቲጌት እያደረጋችሁ ህዝቡ እንዲያቅ በሂደቱም ችግር እንዳያጋጥም ማድረግ ትችላላችሁ። አሳታፊነት በሙያ ብቻ መታጠር የለበትም። በዚህ ጉዳይ ላይ ያሉ ሙያተኞችን ሰብስበን እነሱ ቴክኒካሊ ጉዳዩን ቢያዩትም ከቴክኒክ ባሻገር ጉዳዩን መገንዘብ የሚፈልጉ የማህበረሰብ ክፍሎችም ኢንፎርሜሽን የማግኘትና የማወቅ መብታቸው ሂደቱንም የማመን ፍላጎት ቢረጋገጥ በሚል የተጀመረ ጅማሮ ነው። እንደዚህ አይነት የማሳተፍ ጉዳይ የተሟላ ላይሆን ይችላል በብዙ ምክንያት። አንደኛ ማን ምን ሊያግዝ ይችላል የሚለው ጉዳይም ግምት ነው። ሙሉ መረጃ ይዘን ኔከሌ በዚህ ዘርፍ ያገለግላሉ ኔከሌ በዚህ ዘርፍ የተሻለ ብቃት አላቸው የሚል ነገር የተሟላ እውቀት የለም። ዲያስፖራ እንኳን ብንመለከት ስንት በሲቪል ኢንጂነር የተመረቁ እና ልምድ ያላቸው ኢትዮጵያውያን እንዳሉ እስካሁን አናቅም። የምናደርገው ወደፊት ምንድነው? ተመዝግበው ልምዳቸውን ስራቸውን ካሳወቁ በኋላ እንዲሳተፉ የሚችሉበት አዲስ የሚቋቋመው የዲያስፖራ ጉዳይ የሚመለከተው ኢንስቲትዩሽን የሚሰራው ስራ ነው የሚሆነው። ሎካሊም እንደዚህ ሆነው ያለን የሰው ኃይል እነማንን ነው በቀላሉ መጠቀም የምንችለው የሚል የተመዘገበ ስቶክ ውስጥ ያለ እውቀት ስለሌለ ያው በሰው ሰው የሚገኝ ኢንፎርሜሽን ነው የሚሆነው። እዛ አካባቢ ላይ ቢጨመር ቢቀነስ የሚል ግብአት ሲፈጠር እያሻሻል መሄድ የምንችል ይሆናል። ጅማሮውን ግን እንደ ቀና እሳቤ መውሰድ ጥሩ ይሆናል። ሂደቱን በጋራ እያየን ብንሄድ ይሻላል። ከውጭ ምንዛሪ ጋር ተያይዞ ምርታማነት ባለማደጉ የውጭ ምንዛሪ አሰጣጥ ሂደቱ ህጋዊ ባለመሆኑና አድላይ በመሆኑ አብዛኛው በማምረት ስራ ላይ የተሳተፉ ኩባንያዎች እየተቸገሩ ሰራተኛ ለመበተን እየተገደዱ ነው። የብላክ ማርኬትም መሻሻል ቢያሳይም መልሶ እያገረሸ ስለሆነ ምን ይታሰባል? ይህን አሻጥር የሚሰሩ ሀገሮች አሉ ይባላል ለሚለው በጥቅሉ ከኢኮኖሚ ጋር ተያይዞ ባለፉት ዓመታት በኢትዮጵያ ውስጥ እየተመዘገበ የመጣ ኢኮኖሚ እድገት በርካታ ዘርፎች ላይ ትላልቅ ድል ያመጣን ቢሆንም የውጭ ምንዛሪ ግኝትን ከማስፋት አንጻር ግን ደካማ ነበር። በውጭ ምንዛሪ ልናገኝ የምንፈልገውን የሀብት ልክ በእጅጉ ያነሰ ብቻ ነው የምናመነጨው። በዚህ ምክንያት ፍላጎትና አቅርቦት ባለመመጣጠኑ ከውጭ የምናስገባቸውን የግብዓት እቃዎች ለመግዛት የውጭ ምንዛሪ እጥረት አጋጥሟል። አንደኛው የኮንትሮባንድ ንግድ ነው። ኮንትሮባንድ ማለት ዶላሩን ጨምሮ በርካታ ለመንግስትና ለህዝብ መዋል የሚገባቸው የውጭ ምንዛሪ ግብዓቶች ወደ ግለሰቦች እጅ ስለሚሄዱ በተቀናጀ መንገድ መጠቀም የሚገባንን እንድናጣ ሆኗል። የዚህ መፍትሄ ህዝብና መንግስት በጋራ ሆኖ የኮንትሮባንድ አሰራር እንዲቀንስ ማድረግ ነው። ሁለተኛው የኤክስፖርት አቅማችን ማሳደግ ነው። ምርትና ምርታማነት እያሳደግን የእኛም ፍጆታ ብቻ ሳይሆን የውጭ ምንዛሪ የምናገኝባቸውን መንገዶች በማስፋት በዚያ የሚገኝን ሀብት በትክክለኛው መንገድ የተጠቀሙ መሄድ ነው። እንደዚህ አይነት ችግር እያደጉ ባሉ ሀገራት ሁሉ የሚያጋጥም ስለሆነ እኛን ለሚቀጥሉት ዓመታት የውጭ ምንዛሪ እጥረት ማጋጠሙ አይቀርም። በጥቂት ዓመታት የሚሸፈን ጉዳይ ስላልሆነ ሶስተኛው በቱሪስትና በሬሚታንስ የምናገኘው ገቢም ህግን ተከትሎ ቢመጣ ብዙ ችግር ማቃለል ሲችል የኮንትሮባንድ ንግዱን የሚያሳልጥ በመሆኑ ለዚህ ነው በውጭ ያሉ ኢትዮጵያውያን ማንኛውም ሀብት ወደ ሀገር ውስጥ ሲልኩ የህግ መንገድ ተከትለው እንዲልኩ የተጠየቀበት ምክንያት። በሁሉም መንገድ ስርዓት እያበጀን የሚገባና የሚወጣው ሀብታችንን እያወቅን ሀብታችንን በተገባ መንገድ መጠቀም ስንጀምር ጉዳዩ እየተቀረፈ መሄድ
መሆኑን መገንዘብና ዋናው ግን ምርትና ምርታማነትን ያሳደጉ የኤክስፖርት አቅምን ማጎልበት የሚለው ላይ ማተኮር ያስፈልጋል። ከዚሁ ጋር ተያይዞ በርከት ያለ ሀብት ወደ ውጭ ወጥቷል ይባላል። ያ ገንዘብ ቢመለስ ለተባለው ያው እኛም ተባባሪ እንፈልጋለን። ውጭ ወጣ ሀብት የሚያቅ ግለሰብ ቡድን ሀገር ካለ ዋናው ጥረታችን ገንዘቡን ማስመለስ ነው። አሁን እንደዚህ አይነት ጉዳይ ለሚዲያ ፍጆታ ለንግግር ከዋለ በኋላ መንግስት ቁርጠኛ ሆኖ ሲገባበት ብዙ ትብብር አይታይም። ጥቂት ሀገራት ለመተባበር ምልክት ያሳዩዋሉ፣ የሚያወላዱም ሀገራት አሉ። የትም ቦታ ይሁን የት የኢትዮጵያ ሀብት በስህተት በሌብነት በተለየ መንገድ የወጣ ካለ ማስመለስ ቀዳሚ ፍላጎታችን፣ ብዙም እየሰራንበት ያለ ጉዳይ ስለሆነ እናንተም አካባቢ የተሟላ መረጃ ካለ ከሰጣችሁን እንጠቀምበታለን ለማለት ነው። ሁለተኛ ዙር እሺ፣ ባለመነጽር እሺ፣ 2 3 4 ልለፍ። ቆይ ወደ ኋላ ደግሞ የቆምከው ነጭ ሸሚዝ 5 እዚህ ጋር ያለው ጠይሙ 6 ደፍተር 7 እሺ። አመሰግናለሁ ጠቅላይ ሚኒስትር። ኤልያስ መሰረት እባላለሁ ከአሶሺየትድ ፕሬስ ኤፒ ኒውስ ኤጀንሲ የውጭ ሚዲያ። የመጀመሪያ ጥያቄ በቅርቡ በጣም በርካታ በወንጀል ተጠርጥረው የነበሩ በስም ላይ ነበሩ የተፈረደባቸውም ኬዛቸው በመታየት ላይ የነበሩ ሰዎች በይቅርታ ከእስር ሲፈቱ ማይተናል። ከዚህ ጋር በተገናኘ የቀድሞ ጠቅላይ የኢትዮጵያ የቀድሞ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ጉዳይ ተመለከተ የተለያዩ የህብረተሰብ ክፍሎች እሳቸውም ይሄ ይቅርታ እንዲደረግላቸው እና ሰሞኑን እየተባለ ያለው እሳቸውም እንዲደመሩ ጠቅላይ ሚኒስትሩ ፈቃድ በህጉ መሰረት ይደረግላቸዋል የሚል ነገር አለ እና የእሳቸውን ጉዳይ በተመለከተ የቀድሞ መሪ ኮሎኔል መንግስቱ ጉዳይ እንዴት ይታያል ነው። ሁለተኛው የእርሱ የተለያዩ አድሚኒስትሬሽን ኦፊሻሎች አሁን በአሁኑ ሰዓት ላይ በኢትዮጵያ በተለያዩ ክፍሎች እያጋጠመ ያለው ግጭት በተመለከተ እኛ ምንነጋቸሞች ስንጠይቃቸው የተለያየ የፖለቲካ ጌይን ለማግኘት ፕሮፊት ለማግኘት የሚጥሩ ሰዎች ናቸው። አንዳንድ ቦታዎች ላይ ደግሞ ገንዘብ ኢቨን እስከ መከፋፈል ይህን ግጭት እንዲፈጥሩ ያደረጋሉ የሚባል ነገር አለ። እንግዲህ በቅርቡ በወጣው ሪፖርት እስከ 2.8 ሚሊዮን የሚደርሱ ኢንተርናል ዲስፕሌስድ ፒፕል በአሁኑ ሰዓት ኢትዮጵያ ውስጥ ይገኛሉ። ይህ ከፍተኛ ቁጥር ነው እና እርስዎ እነዚህ ሰዎች እነማን ናቸው? ካን ዩ ፑት ኔም ቱ ዲስ ፒፕል? ማን ናቸው እነዚህ ሰዎች በግልጽ እና ደግሞ ፍትህን በቅርቡ ያገኛሉ ብለው ይጠብቃሉ ወይ የሚለው ለመጠየቅ ነው። አመሰግናለሁ። ነጻነት ፈለቀ ከኢቢሲ። የመጀመሪያ ጥያቄ የተጀመረው ለውጥ ተቋማዊ ሆኖ እንዲቀጥል መንግስት ምን እየሰራ ነው የሚለው ነው። ሁለተኛው ጥያቄ ደግሞ ኢህአዴግ የአመራር ለውጥ ካደረገ በኋላ በተለያዩ አካባቢዎች አለመረጋጋት አለ፣ ሰዎች ይሞታሉ፣ ይፈናቀላሉ፣ በርካታ ግጭቶች አሉ እና እነዚህን ሀንድል በማድረግ ረገድ በተለይ የፌዴራል መንግስት ደካማ በመሆኑ ነው የሚል ሀሳብ የሚሰጡ ወገኖችም አሉ። በሌላ ጎን ደግሞ መንግስት ላይ ህብረተሰቡ እምነት እንዲያጣ ለማድረግ የተወሰኑ ቡድኖች እየተንቀሳቀሱ ነው የሚል አተያይም አለ እና እነዚህ ሀሳቦች ቢኖሩም ህብረተሰቡ ግን ስጋት አለበት እና ከዚህ አኳያ በተለይ መንግስት ተጠያቂ መደረግ ያለባቸውን አካላት ተጠያቂ ከማድረግና የህግ የበላይነትን ከማስፈን አንጻር ምን እየሰራ ነው የሚለው ነገር ሁለተኛው ጥያቄ ነው። ሶስተኛው ጥያቄ በተለይ የኢህአዴግ አባል ድርጅቶች ወይም እህት ድርጅቶች ለውጡን በመምራት ረገድ ላቡን እየተጓዙ ነው የሚለው የአብዛኛው ጥያቄ ነው። በተለይ ከህወሓት ጋር ተያይዞ የለውጥ እንቅስቃሴ ውስጥ አብሮ በሚሄድ ረገድ ክፍተት እንዳለ የሚያሳይ ነገሮች አሉና እዚህ ላይ የእርስዎ ሀሳብ ምንድን ነው የሚሉት ነው። አመሰግናለሁ። ነቢዩ ወንደሰን እባላለሁ ከኢቢሲ። የመጀመሪያው ጥያቄ ኔ ኢህአዴግ ላይ አሁን የአሰራር ደንብ ከመሮ ወይም ከፍልስፍና አንጻር ወይም ደግሞ ከፖለቲካል ኢኮኖሚ አስተሳሰቡ አንጻር ለውጥ አለ የሚሉ ወገኖች አሉ። በማሳያነት የሚያቀርቡት አንዳንዶቹ ፓርቲዎች የአሰራራቸው ላይ ከስያሜ ጀምሮ እንደዚሁም አጠቃላይ መርሃቸው ላይ ለውጥ ልናደርግ ነው እና እዚህ ላይ እየተወያየ ነው ይላሉ። ሌሎቹ ደግሞ አካሄዱ ከመስመር የወጣ ነው የሚል ያለ ይሆናሉ። ሶ የተቀየረ ነገር ካለ እዚህ ጋር ሀሳብ ይሰጡ ነው። ሌላው በአሁኑ ወቅት በሀገሪቱ ላይ በስፋት የኢኮኖሚ አሻጥሮች እየበዙ መጥተዋል። ይህም ደግሞ ኢኮኖሚውን እየጎዳው የመንግስት ተቋማት ምር በመጠቀም ነው ይህ ደግሞ ተግባር የሚፈጸመው እና ዶላሩ ይሸሻል፣ የገንዘብ ኖት ይታተማል፣
ታክስ ይጭበረበራል ግን እነዚህ ሰዎች ይጠየቁ አይታይ እስከ መቼ ነው ወይ በይቅርታ የምታለፉት እዚህ ላይ አሰምሰት ነው አመሰግናለሁ አመሰግናለሁ ጠቅላይ ሚኒስትር ሜሮፓ ከኤልቲቪ በሀገሪቷ በሚነሱ ግጭቶች ምክንያት በርካታ የሰው ህይወት አልፏል በርካታ ንብረትም ወድሟል ከአካባቢያቸው የተፈናቀሉ ዜጎችም አሉ በዛ አጋጣሚ ለሚፈጸመው የመብት ጥሰት የጸጥታ አስከባሪ ኃይሎች በፍጥነት ስለማይገቡ ነው የሚሉ ወገኖች አሉ ለዚህም በጅግጅጋና ሻሸመኔ የተፈጠሩ ሁኔታዎች እንደ ምሳሌ ያነሳሉ